እንደምን አደራችሁ? የኢትዮ ቲዩብ ዜና ሰዓት አሁን ተጀመረ። ጠቅላይ ሚኒስትር አብይ አህመድ በጦር ሰራዊትና በደህንነት መዋቅር የለውጥ እርምጃ ካልወሰዱ የሀገሪቱ ፖለቲካዊ ቀውስ ትርጉም ያለው መፍትሄ እንደማያገኝ ተጠቆመ። ለሶስት አስርት ዓመታት የደህንነትና የመከላከያ አመራርና አወቃቀር በአመዛኝ ለአንድ ብሔረሰብ እንዲያደላ የተደረገበትን አሰራር በቅድሚያ ካላስተካከሉ ለራሳቸውም ፈተና ይሆንባቸዋል ተብሏል። ፎሪን አፌርስ የተሰኘ በጸጥታና ደህንነት ዙሪያ የሚያተኩር ድረገጽ ባሳለፍነው ሳምንት በዚሁ ዙሪያ ትንተና አቅርበዋል። በአንድ ብሔር ተጽዕኖ የወደቀው የደህንነት መዋቅሩና መከላከያው አብይ ፍላጎታችንን በቅጡ ይገነዘባል በሚል ተቀባይነት ሊሰጠው እንደሚችል የሚጠቁመው ዘገባው፣ ምናልባት ደግሞ ከኮሎኔል አብይ ጋር በደንብ ስለሚተዋወቁ በጋራ ለመስራት ይቸግሩ ይሆናል፣ ይህ በሚቀርበው አጀንዳ የሚወሰን ይሆናል ይላል መረጃው። አዲሱ ጠቅላይ ሚኒስትር በቅርቡ የካቢኔ ሹምሽር ሊያደርጉ እንደሚችሉ፣ በዚህ ወቅት የደህንነት መስሪያ ቤቱ ዳይሬክተር አቶ ጌታቸው አሰፋ በጠቅላይ ሚኒስትሩ ቢሮ አቅራቢያ መከተማቸው እንግዳ ክስተት መሆኑንም አካቷል። የሀገሪቱ ብሔራዊ መረጃና ደህንነት ዳይሬክተር ጌታቸው አሰፋ በይፋ የህወሓት ስራ አስፈጻሚ አባል መሆናቸው ለእናት ፓርቲያቸው ጥቅም እንዲተጉ እንደሚገፋቸው አስተያየት ሰጪዎች ይናገራሉ። የሀገሪቱ ፕሬዝዳንት፣ ጠቅላይ ሚኒስትር፣ ውጭ ጉዳይ ሚኒስትርና አፈጉባኤ ከአንድ ፓርቲ ሆነዋል የሚል ተቃውሞ በማቅረብ ላይ ያሉ የህወሓት አዛውንት አመራሮች፣ ሁለቱ የጸጥታ መዋቅሮች ደግሞ ለህወሓት ሊተውለት ይገባል የሚል አቋም እንደያዙ ተሰምቷል። በኢትዮጵያ ፖለቲካ ደህንነቱ፣ መረጃውና ጦር ሰራዊቱ እንደ አማልክት ይቆጠራሉ ሲሉ ለፎሪን አፌርስ ማብራሪያ የሰጡ ማስረሻ ታዬ የተባሉ ኤክስፐርት፣ አምላክን ስታውቅ ትፈራዋለህ። አብይና የኦህዴድ ከፍተኛ ካድሬዎች አምላካቸው ማን እንደሆነ ጠንቅቀው ይረዳሉ። ደህንነቱን ያውቁታል፣ መረጃውን ያውቁታል። ከ20 ዓመት በላይ እዚያ ስለቆዩ ማን ምን እንደሚሰራም አይጠፋቸውም። አብይ ከመከላከያው ቢሮክራሲ ጋር እንዴት መጓዝ እንዳለባቸው ይረዱታል ነው ያሉት። ለፎሪን አፌርስ አስተያየቱን የሰጠው በኦስሎ ኖርዌይ የሚኖረው አክቲቪስት ለሚ ቤኛ፣ የመከላከያና ደህንነት ኃላፊዎችን ጨምሮ ዶክተር አብይ የራሳቸውን ካቢኔ አቋቁመው የጠቅላይ ሚኒስትርነት ሙሉ ስልጣን በመረከብ ለሁሉም የፖለቲካ ምህዳሩን ክፍት ካደረጉ ለኢትዮጵያ አዲስ ዘመን ይሆናል። ጥያቄያችን ለእውነተኛ ለውጥ ነው። ይህ በቅርቡ እውን እንዲሆን እንሻለን ብሏል። ኃይለማርያም ደሳለኝ ስልጣን ከለቀቁ በኋላ ቦታው ለስድስት ሳምንት ባዶ ሆኖ መሰንበቱን፣ አዲስ ጠቅላይ ሚኒስትር ለመምረጥ ገዢው ፓርቲ 8 ቀናት በስብሰባ መፍጀቱ ኢህአዴግ ውስጥ ያለውን ሂደት ያመላክታል። ኃይለማርያም በመልቀቂያቸው ሰሞን ከኦሮሞ ከአማራና ከትግራይ ለሶስት ጄኔራሎች እስካሁን ያልነበረ ምክትል ኤታ ማዦር የሚል ኃላፊነት መስጠታቸው በሰራዊት የሚንተከተክ ጥያቄን ለማብረድ የተወሰደ ተደርጎ ተወስዷል። ከካቢኔ ሹምሽር በኋላ ጡረታ ይወጣሉ የሚባሉት ኤታ ማዦር ሹም ሳሙራ ዮኑስ በማን ይተካሉ የሚለውም የጠቅላይ ሚኒስትሩን መወሰን አቅም ምን ድረስ እንደሚጓዝ ያመላክታል። አብይ በትክክል የጦር ኃይሎች ጠቅላይ አዛዥነት ሚናቸውን ይወጡ ይሆን የሚለውም ወደፊት ይታያል። ሃውስ ሪዞሉሽን 128 ኤችአር 128 የሚሰኘው ረቂቅ ለውሳኔ ይቀርብ ዘንድ 99 የምክር ቤት አባላት አስቀድመው ድጋፍ ሰጥተዋል። ገለልተኛ የተባበሩት መንግስታት ድርጅት መርማሪዎች ኢትዮጵያ ገብቶ ተፈጽሟል የሚባለውን የሰብአዊ መብት ጥሰት ጉዳይ እንዲከታተሉ አስቀድሞ የቀረበውን ጥያቄ መንግስት አልተቀበለውም። ኢህአዴግ ይህን አለመቀበሉ በርካታ ሴናተሮች ህጉ እንዲጸድቅ ግፊት ያደርጉ ዘንድ ምክንያት ሆኗቸዋል። ከኢህአዴግ ተቃዋሚዎች ውስጥ ለአዲሱ ጠቅላይ ሚኒስትር አብይ አህመድ ፋታ ይሰጥ መባሉ የተወሰኑ ኮንግረስማኖችን አቋም እንዳያለዝብ የሰጉም አልጠፉም። ረቂቁ መጽደቁ ለኢትዮጵያ ይበጃል በሚል አቋማቸው የጸኑ የህግ መወሰኛ ምክር ቤት አባላት ጉዳዩ በቸልታ የሚታይበት ጊዜ ማለፉን ያስረዳሉ። አሜሪካ ከኢህአዴግ ጋር ያላትን የጸጥታ ትብብር ሰበብ በማድረግ በኢትዮጵያ የሚፈጸመውን የሰብአዊ መብት ጥሰት በቸልታ መመልከቷ ተጋቢ አልነበረም ብለዋል ኮንግረስማን ማይክ ኮፍማን። ረቂቁ እንዲጸድቅ በማስተባበር ላይ የሚገኙት እኚሁ የኮሎራዶ ተወካይ የምክር ቤት አባል አሁንም ቢሆን የአሜሪካ መንግስት ትብብሩን መቀጠል እንደማይገባው አሳስበዋል። የረቂቅ ህገ ውሳኔ ዋና አዘጋጅ የሆኑት የምክር ቤቱ የውጭ ጉዳይ ኮሚቴ አባል ክሪስቶፈር ስሚዝ የተባበሩት መንግስታት መርማሪዎች ሙሉ ለሙሉ በፈለጉበት ቦታ ተንቀሳቅሰው የተፈጸሙትን የሰብአዊ መብት ጥሰቶች እንዲያጣሩ አገዛዙ ባለማፍቀዱ ህጉ በአስቸኳይ እንዲጸድቅ ግፊት መደረጉን መግለጻቸው አይዘነጋም። ረቂቅ ሰነዱ ኢትዮጵያውያንን የገደሉና ያሰቃዩ የኢህአዴግ ሹማምንት በየትኛውም የዓለም ክፍል ቢኖሩ በሰሩት ወንጀል ለፍርድ እንዲቀርቡ ይደረጋል። ገንዘብና ሀብታቸው እንዳይንቀሳቀስ ይታገዳል።
የባለስልጣናቱ ከቦታ ወደ ቦታ የመንቀሳቀስ መብታቸውም ይገደባል። ወደ ተከታዩ ዘገባ ከመሻገራችን በፊት የሙዚቃ አፍታ ውስጥ እንመለስ። በሀገሪቱ የውጭ ምንዛሪ እጥረት ያስከተለው ቀውስ ኢንዱስትሪዎች በጥሬ ዕቃ አጥቶ ማምረት እንዲያቆሙ ያስገደደ ነው። ይህን ተከትሎም በተለያዩ ቁሳቁሶች ላይ የተጋነነ ንረት ተከስቷል። ከውጭ ሀገር የሚገቡ ምርቶች ዋጋ ጨምሯል። የኢትዮጵያ ንግድ ባንክ ለግሉ ዘርፍ ሰሞኑን 300 ሚሊዮን ዶላር ማቅረቡን የዘገበው አዲስ ፎርቹን ጋዜጣ የዶላር አቅርቦቱ ካለፈው አመት ጋር ሲነጻጸር በሶስት እጅ ያነሰ ሆኖ መገኘቱን፣ ሌተር ኦፍ ክሬዲት ማመልከቻ ያስገቡ ደንበኞች ከጠየቁት ከ10-20% ብቻ እንደተፈቀደላቸው ገልጿል። በውጭ ምንዛሪ እጥረት ምክንያት አገር ውስጥ የተመረተ ብረት ከገበያ እየጠፋ መሆኑን የዘገበው ሪፖርተር ጋዜጣ ደግሞ ከውጭ በሚገቡ የተለያዩ የጎማ ምርቶች ላይ ከ600 እስከ 1000 ብር፣ በብረት ላይ ደግሞ ከእጥፍ በላይ የዋጋ ጭማሪ መከሰቱን ጠቁሟል። በምስራቅ አፍሪካ ብቸኛው የጎማ ፋብሪካ ሆራይዘን አዲስ ጎማ በቂ የውጭ ምንዛሪ በማጣቱ ከአንድ ወር በኋላ ምርት እንደሚያቆምም ጋዜጣው አስታውቋል። አምራቾችም ሆነ ጎማ አስመጪ ነጋዴዎች የውጭ ምንዛሪ ባለማግኘታቸው፣ ፍላጎትና አቅርቦት ባለመጣጣሙ፣ የብር የመግዛት አቅም በ15% በመዳከሙ የጎማ ዋጋ ከ600 እስከ 1000 ብር፣ እንዲሁም ቶሎ በማያልቁ የኮንስትራክሽንና የእርሻ ማሽን ጎማዎች ደግሞ 400 ብር ጭማሪ መታየቱ ተዘግቧል። የህዝብ ተወካዮች ምክር ቤት የባህል ቱሪዝምና መገናኛ ብዙሃን ጉዳዮች ቋሚ ኮሚቴ ባሳለፍነው ሳምንት የኢትዮጵያ ዜና አገልግሎት ኤጀንሲን ጎብኝቶ ነበር። ኢዚያ በድረገጽና ኦንላይን ሚዲያ በየዕለቱ ከ15 እስከ 20 ዜናዎችን እንደሚያስተናግድ፣ በቀን ከ600 እስከ 700 ሺህ ሰዎች እንደሚጎበኝ ኤጀንሲው ዳይሬክተር አቶ በቀለ ሙለታ አብራርተዋል። በመደበኛ ድረገጽ በአማርኛው ከ25 እስከ 30 ሺህ ደንበኛ እንዳላቸው የገለጹት ዳይሬክተሩ በእንግሊዝኛው ደግሞ 15 ሺህ፣ በአረብኛው ከ30 እስከ 40 ሺህ የሚደርስ መሆኑን ተናግረዋል። እንደሳቸው አባባል ድረገጹ ብቻ ከ75 እስከ 85 ሺህ ጎብኚዎች አሉት ማለት ነው። በድርጅቱ ድረገጽ የጎብኚ ማሳያ ቁጥሩ ግን ዳይሬክተሩ ከተናገሩት በእጅጉ ያነሰ መሆኑን ያመለክታል። ከምስሉ እንደምትመለከቱት የኢዚያ የሶስቱን ቋንቋ የየቀኑ ተመልካቾች ብዛት በአማካይ ከ10000 እስከ 11000 ሲሆን ሳምንታዊ ትራፊኩ 57000 ገደማ ብቻ ነው። ይህም ዳይሬክተሩ እንዳሉት ሳይሆን የመንግስት ሚዲያዎች ዘመኑ ከሚጠይቀው የኦንላይን ቴክኖሎጂ በእጅጉ ወደ ኋላ ርቀው እንደሚገኙ ማሳያ ነው። ከ100 ሚሊዮን የሚልቅ ህዝብ ያላት ኢትዮጵያ የመንግስት ልሳን የሆነው አዲስ ዘመን ጋዜጣ ድረገጽ ጎብኚዎች በቀን ከ2000 አይበልጡም፣ በሳምንት 10000 ይጠጋሉ። በአንጻራዊነት ሻል የሚለው ኢትዮጵያን ሄራልድ በየዕለቱ 15000 ጎብኚዎች ሲኖሩት፣ ባሳለፍነው ሳምንት በ80000 አንባቢዎች ብቻ ነው የተጎበኘው።